As an alogin, tinish amotak, amotak, gidilim, kaspakas, yishalal. And into new bazari, batam kunjo no lene, sila yu malakasalam to hurt. Where Debra Libanose Mahed Efelagalo and the same in Alva Yonal. Buenad in the tourist Hedalo Majamri again, Magizio Cus because you takala Hamanot Manfasawi, Mamar Felagalo. In the Ziana Manga.
በስማ ወር መንፈስ ቅዱስ አምላክ ብዙ እናያለን ከምን ደርቀያችን ከሀገራችን ወጥተን በባዕድ ሀገር ውስጥ ስንኖር ተሰደን መንገዱ እንዲቀና መልካም እንዲገጥመን ሐሳባችን እጅግ ብዙ ነበር ይሄ ሐሳባችን በጎ ምኞታችን ከፈጣሪ ደርሶ ጸሎት ልመናችን በዚያ በጭንቅ ቀን በጨለማ ወራት መንጋው ከበረቱ በወጣበት ሰዓት የእናት አባቶችን ልመናና ጸሎት ከእንባቸው ጋር አብሮ ተቀብሎት የወጣውን መንጋ ከቤቱ ሊያስገቡ ጠባቂ እረኞች ከእግዚአብሔር ተላኩ። መቼ ይሄ ብቻ መቼ ተጣጠፈ ስጦታ ብዙ ነው የተትረፈረፈ። በዚያች ጠባቆቹ ስሙን ስንጠራው ጥቂቶች የሆነው ለአይን የማንሞላው ከኪራይ አውጥቶ የእኛን እንዲሰጠን የማምላክ ልጅን ጌታን ተማጸንን። በእርግጥ ኪሳችን ባዶ እንኳን ቢሆንም ብንጠየቅ ገንዘብ ከእጃችን ባይኖርም ሀብት ንብረታችን እውቀት ጉልበታችን አንተውንም ብለን ልከን ከፊታችን አይናችን ያማረው ልባችን የሻተው አንደበት ቢናገር ቃላት የማይገልጸው ከአእምሮ በላይ እጅግ በረቀቀው በታላቅ ጥበቡ እጹብ በሚያሰኘው የራሱን ቤት ሰርቶ ታምሩን አየ ነው። መቼ ብቻ መች በዚያ በቃ ወሰን የሌለው ነው የእርሱ ስጦታ። የቅዱሳን አበው ጸሎት ቡራኪያቸው ለእኛም እንዲደርሰን ለልጅ ልጆቻቸው ከገደሙት ገዳም መሄድ ባይቻለን እዚህ ቁጭ ብለን ይሁንልን ብለን በጣና ቂርቆስን መታሰቢያ አድርገን በአይነ ልቦና አገር ቤት ተጉዘን ከበዛው ስጦታ በረከት አገኘን። ግማደ መስቀሉ ካረፈበት ቦታ ዘውትር ከሚያውደው የዕጣኑ ሽታ ከዳግማዊቷ ኢየሩሳሌም ደብረ ከርቤ ግሸን እንዲወስደን እንዲያደርሰን ብንጠይቅ ደጅ ጠርተን አልቀረብን አይተነዋል በረከቷን ቀምሰነዋል። መቻፈርን ጠይቀ ነው አየራቱን ሰንጥቀ ነው ውቅያኖሱን ተሻግረ ነው የቁልቢ ገብርኤልን በሩቅ ተሳለም ነው። ዛሬም የአባታችን ቡራኬ እንዲደርሰን ጸሎት ልመናቸው ከእኛ እንዳይለየን በኖሩበት ገዳም መታሰቢያ አድርገን በአንድነት በፍቅር መጣን ተሰባስበን ለካስ ካወቁበት በባዕድ አገር ሆነው በሰላም በፍቅር ከኑሮ ተሳስበው ሁሉም ይደረጋል ይህን እናምናለን። እድሜና ጤናውን እግዚአብሔር ከሰጠን ገና ወደፊትም ብዙ እናያለን ወስነው።